የምንኖረው በትዝታ ነው። ትዝታ በጣም ከባድ ነገር። ፍቅር ይዞሻል? አባቴን በጣም ነበር ሞታ ያለ እናትን ያሳደገ። በቀር እግዚአብሔር እንጂ የሰው አይደለም ልጅ ይባክተው። እንደዚህ ቂመኛ ነሽ በያስብ ያላቀም ነበር። እኔ ግን ቤተሰብን እየጠበቅኩ ነው ያለሁት። በረሌ ከነቃ አይሆንም መቃስ ይባል አልሰማሁ። አባቴን ቅርስ ለማንሸጥ ነው። ቼ አንተ ግን ያብልክ ነው? ጥቆማ ለመስጠት ነው። መታገል መጋጨት ትፈልጋለህ? እሰራለሁ። ልጅ እንግዲህ አሁን ደግሞ ሚስቴ